سلام. تيك توك رياكشن ነው ይዘን የመጣነው። ቲክ ቶክ ኮምፓይሌሽን ነው ይዘን የመጣነው። እስቲ ያያየን በነስ ፈታ እንላለን። ወደ ቪዲዮ ነው። እናት አንዴ ላስቸግራችሁማ። እንት ነበር የቲክ ቶክ ቪዲዮዎችንና ፎቶዎችን ሰራለሁኝና ፍቃደኛ ከሆናችሁ እንደዚህ መንገድ ላይ ምናምን ነገር ፎቶዎችን አነሳለሁ። ፍቃደኛ ከሆናችሁ አሪፍ ፎቶዎችን ላንሳችሁ። እ? ዝግጁ ናችሁ? እሺ በቃ እሺ ወደዛ ትንሽ ተጠጉኝ። እሺ ዋው በጣም ታምራላችሁ። እሺ ታጋ ታጋ ብናን ሽላ ተደገፊም ምን ተደገፈው ነገር ስለ ያ ዋው ዋው ታዲያ ውሻሩ ዲ ያራውታል ምን ያረጉ ነገር ገንዘብ ማግኘት አጋጣሚ ነው የሚጠቀሙት። ዲኮ ነው የሚከብር ጋሺ ቁልፎትን በር ላይ ረስተውታል። መኪናው እንደብ ቼክ አረጋው ማለት ነው። ሰላም ዛሬ እስኪ የተመቸ የላንድ ኦፕቲካል ኢሉዥን ልጋብዛችሁ። እሺ መሃል ላይ ያለውን ባንዲራ በትኩረት አይናችን ሳናርገ ምግብ ሌላ ቦታ ሳናይ በትኩረት እናያለን። አብረን እንጀምር እንየው ማለት ነው ለትንሽ ሰከንዶች ያክል። እስከዛ ድረስ ታብ ማድረግ እንችላለን፣ ደብል ታብ አድርገን ላይክ ማድረግ እንችላለን። ቆጥርላችኋለሁ። ቁጥሪ ሲጨርስ በአካባቢው ያላችሁን ግርግዳ ወይም የሆነ ነገር ያለውን ነገር አስተውላችሁ ማየት ትችላላችሁ ማለት ነው። እሺ አሁን ቆጥራለሁ። 5 4 3 2 1 የተመለከታችሁት ነገር ስትሬች ካደረገ የፕላስ ምልክቱን በመንካት ፎሎ ማድረግ እንዳትረሱ። እኔ ጋር ሰርቷል ተጋይ ስራ የሚታየ ነገር ስትሬች ያደርጋል ማለት ነው። ያስ ምስኪን እንዴ ከዛ ሲላል ይላል ወደ አረ ለእግዚአብሔር አረ በእግዚአብሔር እንዴ ያረጋዝ የሚሏሉ እንዴ እዚህ ነው የብቻው በገኘው ጌም መሰለኝ የባህር ዳር ስቴዲየም ነው ለሞራል ይያናችሁ ያ አሁን አልፈው ቢሆን ምንና ዝብለ አጅ ሹጣው አራ የባህር ዳር ጋቢ ስቶሪ ነው አንተ መስጣልኳስ ለያየሯ
ጊዜ ነው ደጋፊ አሬ ፍሽካ የሚያቋርጥ ያሬ ዳኛው ጫውት አረ ቸኮሌት ነው እሺ አያር ነው የነጥ አዋር ነው ቆረ ማረገ ማረገ ማይ የመናው ቆረ ማረገዘ ማን ጠንቃይ የኦሮምኛ ነው የሚያወራው መሰለኝ ግን ባና ማለት ቤት ነው ያለው የጠንቋይ ቤት ይጠቃ መሰለኝ እንዴ ታኒ አላቀም ብለው ሲሉ መስ ብለሰ ማነው አንተ ነጥሚ ምን ማለትም ጣይ ባሽያሽ ሽም ወደም ማልጀደኩል ማለትም ቃይ እንደርባ ባሽያሽ ወደም አይ ባንዲያሪው ነው ወጥቶ ይዞ ነው ታይቶ እዛ ጋር ያለው ገደል ወደዛ ያለው ገደል እስማ ስቡት ሲይዘው ያ አይቶች ምግብ አቆማለሁ ሰላም ነው ወንድሜ እኔ ሳጅን ማነው ሳንጆው ባላለሁ እና ያቺ ነገር አለችሽ እንዴ ምንድነው ነገር ፖሊስ ነህ እንዴ ያን ፖሊስ እኔ ፖሊስ እኔ ፖሊስ ማለፈበት ራሱ አለፍ ያለውም በጣም ነው መጣለው ሳጅን ይሰማል ሳጅን ለማንኛውም የምትለኝ ነገር የለኝም ግን ሌላ የተሻለ እቃ አለኝ እውነት ስጠኛ ባይገርም በጣም ጸዴ እቃ ነው እውነት ነው ይሄ ደግሞ ወደለ በፖሊስ ቁጥጥር ውስጥ ነው ሻምበል ታይዟል በመጨረሻም ያስኩ ምንድነው ጅል ያለው ኬኬ ነው ምንድነው አዲስ ጁስ ነው እንካቅመሰው ሳጅን እንዳጠጣው ሳጅም ይሄ መርዝ ሊሆን እንዳጠጣ ወይኔ ዋው ሳጅን ይሰማል ወይኔ ሳጅን ወርጣም እንደም ይሰራቸው ነገር ኳሊቲ ያላቸው ጋር ጥሩ ልጅ ይሄ ገና ሰው እንዴት እንደተጋበኛ አረበስማ አንቺ ነኝ ነው ወደ